ቻንስ ያለው አስካለ እንደ ተጋብሽ ጥጋባኛ ይዛሽ አለ ማግና ሰው ማንተን ማግፋት ያልችልም ኡህ ሃይ ዘለበ አንዱለት እና ቶብል ሰላም ዲን ኦይ ቅበት መጣ እንዴት ነሽ ደህና አለ እግዚአብሔር ይመስገን አላልሽ እኔ እኮ አንቺ እቺ ጣታሽ ደስ ይለኛል ግን እኔም እኮ ናፍቀኸኛል አሁን አንድ ነገር አሁን ፈልጋለሁ አንተ ሰራለህ ከማልተሽ ባፈን ምግብ ማለት ነው የትኛው ጥጋባይ ነው እንደነ ጥጋባይ ባለ ጥጋ በተመተ እስኪና ፓፓ ነው ነበለውትና እህ ማግና ማግፋት ራስ ወጥቷል ትራፊክ ባይ ራስ ኦ በቃ በቃ በእናትህ አሁን ለከኝና አሪፍ ነገር እንደምትሰራልኝ ቆይ ለላማሽ ነው አይበላም ብለሽ ነው ያው ትበላለህ ሚስት ግን ምን ሰርታለህ ነው እንደዚህ ጥጋ ጥጋ ያለ ታዲያስ በእናትህ አንቺ እስቲ እንደዚህ ነው ያለሽው ማለት አሪፍ ነገር ሰርታለህ ወይ ለና ተቀባጥሪ ቡዳቤት ሰላም ማጣሉ አራት ቀልድብኝ ምን ነው ባራፋጭ ክላስ አለኝ እኮ ሰዓት እየደረሰ ነው እና ክላስ አታጂ እንደ ነገ ነው ክላስ እኮ ልብሱን እንጂ ነው አይ ነው ሸዋሬ ወስዳል ብለሽ ነው አንቺ አለምቱ እንዳሰማ አለምቱ ለማሻፋት ነው እንዴ ምን ሆነሽ ነው እሺ አሰማህ ነሰነስ ወይ ነው እናት ይሁን እኔ እውነቴን ነው ቅብጥብጥ አይናው ወደ ሞልቷል ትንሽ ቆይቼ ነው የምሰፋው እና እንትን ክሎዝ አፕልባል እዚህ ጋር ለላጤ ነው ካልሆነ ለምን አዘጋው እቃ መብቴ ነው ማከባት ማዝጋት እናት ተነስሽ አሁን ለካል እቺ ወጥ እራፈ እንደ እራፍ እንደ ምን ሆነሽ እናት አረ ዘርበል ወረፈን በል ተነስ አንቺ በዚህ ጥጋብ ላይ እራት ያይ ሰልዘጋጅማ እንደ ዝጡራለሁ እንደ እናንተ ፈረንጅ ነገር ያያችሁ መታችሁ በቃ ማይሆን ነገር ያራ እንዳበሻ እሺ እናንተ ንስተንስ በቃ ሰዓት እየደብኝ እኮ ይረብሽ ምንድነው የሚረብሽ ምንድነው አንቺ ታቀብዳለህ ወሮ ዘራችን እንደ ማንግስ እሺው እኔ እኮ እንዴት አርግ እኔ እኮ አሁን ሁሉም አልሽ እንዴት ነው ማረጋው ነው ግልጽ ያርግነት ኡፍ አደረከኝ እኮ የበላሁትን ሁሉ ላይ ጨረስክብኝ አሁን ያልኩህን አልሰማህም ከዚህም ይጥበብ ከዛ በሼፕ ይልክ ምናምን አሪፍ አይዩስ ትሰራልኛለህ በሼፕ ይልክ ከዛ እዚህ ጋር ቀዲ ኑሮ በቃ አይ እንደዚህ ሰው አይቷል ጣጋባን ብለሽ ነው ቀዳሽ በዚህ ታጅ እንደዛ ነገር ምን ይመስላል አይ ይሁን እንደዛሽ እኮ ቀርማ አሁን አንተም ሰቶቹ ቀርማሉ ነው ደማፍሩ ለላኩ ይመጣሉ ያ ጣውላ ይዛው አረ ባክ እንደዚህ አርቺ እንደዚህ ዘሽ ወላ ተካፍል ብቻ አይካብሽ ግን ለምን የምስተህን አታካፍላቸው እ ምስተ ከመኖልስት እጂ አንቺ አሸሙሪ አታውሪሽ ምንም ማለት የለም እ በዚህ ጋር ወሬ ቆይ እንደ አንቺ አልሞላም ከመትሩ ፎቶ ያነሳኝ ነው የሳልከኝ ነው የላካው ነው ስታይ ምን ቶፕ ፎቶ በትናል አንተ ማይ ቻፕ አፍቃሪ ነው መሰለኝ ቶሎ ነው በእና ሸርታይ ማፈቅር ያለን ሙሉ ከተማ ይሷል ማፈቅረኝ አረ ባክ እርግጠኛ ነው አይ እኔ ግን አንቺ ቆይ እና የምገርመኝ ማለት ነው ቅብጥብጦ እሄ ያ በቃ ከተማ ሙሉ ወንድ ላጩ ነርቀ ያዞርሽ በቃ አሁን ደሞ ከዚህ የባሰ ጠበቅ ያለ ሱሪ ያልሽ ነው እና ከዛን እንዳትረሳ በዚህና በጎን ትቀድልኛለሽ አዎ ግን ያንቺ በጣም ከመቸኮልሽ እሄ ዳለሽ ሳይ እንዳይልሽ ብለሽ ሱሪ እኮ አላመጣሽም እረስቼ እኮ ነው በእናትህ በቃ ባባ ያመጣልሃል አዎ እኛም የእናትህ እንዲያየን አዳም ዘር ሁሉ እንድ ልፈስፈስፈስ ምለው ለዚህ ነው አሁን ምን ይታያል በእናትህ አትቀልል ምን ይታያል ስናይፐር ባይ እኮ በቃ ታንክ በል አረዋክ አዎ እሄ ምንድነው ምርምር ብራበሰልም ባህሩ ተቀባው እንትን አውሮፕላን ተቀላሽ እኔ ረስቼዋለሁ እሱ እንሹ እንዴት ይሄም ያልደሽ በቃ ለማንኛውም ባቢ ያመጣልህ እሺ ብሩ መንድረ ላክሽ እሺ አንድ ላይ ልክ ለብ ግን ነገር ስራለሁ አሪፍ ነው ስራ አለበለዚያ መልስልሃለሁ ታውቃለህ አዎ አዎ ዝም ብለሽ ያምከባለ እ ባለበት የለል ታበት ይዛ ኮብላል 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 ያረጋች ወይ ታርጋ አታወጣ ወይ ዳሪ አታወጣ አበት ያዳምዛል ምን አለ ብርቅ ሰላም ነው ፈዘት አዘርሽ ዘፈልግ ምታሻፊ አንቺ ነሽ እንዴ? ጨርቅ ረፍቴ ምናምን ብለሽ አይንሽ ጆሮላሽ ላይ ነው እንዴ ያለው? እንዴ እኔ ፋክ ብርዮት ነው አንተ ያልኩት አንተ ልበል እንዴ ምን ይመስል በእናታችሁ? አንቺ ክርባብስ ምን አብሽ ካፋሽ? እኔ እኮ በሼፔ ቀሚስ ፋለኝ አልኩ ምን ታካብዳለህ? ስራት ያጅ
ልታሰረ ነው እህ ሰፈር ውስጥ እሺ አሁን ላሰረ አሮግታቾን ያቃተ ምላስ እኔ ለልትቀልብጭ ማጣሽ በቃ እኔ ላሰረን የመጣሁት አሁን ለካኝና በቃ በሼፕ አመጣልሃለሁ ቀሚሶን እና በሼፕ በተፈልፈለ ማለት ነው ማከባር ባከምፈር ምባል ነበር ያለሽ እና ምን እንሽ ሸልፍም ሸፕም የለም ሂጂ ሂጂ አዎ ላሰረ እንዴ መጣው ሂጂ አንቺ ሙት ይላል ማን አንቺ አመነሽ ምን አንቺ ልታሰረ አሁን አንቺ ስራውን ልታሰረ ማጣሽ ምን ነው በእንጥሌ ልቁማልከኝ ምን ልትፈልፈለ ምን ነው አንቺ ከረጢት ነኝ አልሽ እንጥላም ሂጂ በእናትሽ ሄድላለሁ እቺ የሰፈር ይመስላል በእናታችሁ ያረው ግታ ፈቁበ ሄጂ ትምህርት ቦታ ትቼ አንተ ጋር መምጣቴ እውነት ምንያት ቦታ ሻብዳሽ ነው እኮ ባንተ ደግሞ ሻፍዳ አ በነ እና ብዙ ጉድ ከለር በዚህ መልክ አይ በዚህ ከለር በዚህ ከለር እና በዚህ በኩል ሲታልፍ ሲመን በዚህ ቆ ሲታልፍ እንደዚህ አማትሬ ማይሽ አውቀህ ነው እዚህ ጋር የሳፋው ባላየ ሾፕክ ነበር ከዛ ሳይ ባላየ ሾፕክ ነው እንደዚህ እንደምትመጫ ያውቃል አረ በእናትህ ሴቶች ደግሞ ፍቅራችሁ የምትገልጹት በንዴት ነው ሻፍዳችሁ እንዳልሻፈዳችሁ መስላችሁ እሺ ነው ስራጥቼ አንተ ጋር መምጣት በጣም ነው ሽምታስጠላ ትመጫለሽ ያው ገበያን በሙሉ ነው የምምዘጋው አሁን የለም በዛም አማት ትመጫለሽ በሚቀጥለውም አማት ትመጫለሽ አናፍናፊው ሸማስላሽ አማዳም በእንተ